ዘሩ ቀለጠ መብራት 264 ከ75 አሃ መብራት ከነቤት ጠልፎ ለአካባቢ የሚቸበችብ አካል አለ ማለት ነው ይሄ ማጣራት አለበት እሺ ስልክ 103 ከ52 እሺ ውሃ 100 አሃ ቢሉ ማን ይላል የ100 ብር ውሃ ለገዳዲ ነው ወይስ ዘሩ ሞላ ጋሼ ገብሩ ነህ አይደል? አዎ ገብሩ። አቤት። እኔ ምን ገንዘብ ነክ በሆነ ጉዳይ ላይ ከሆነ የመጣው አለቀልህ። አረ አይደለም ጋሼ ደርሶ ፈልጌ ነው። ብቻህን ነህ አይደል? አዎ ብቻዬን ነኝ። በል ናግባ። ተናስተልን ጋሼ የሰላም እንደምን ጋሼ ሰላም ነው። እንዴት ነው ሰላም ነው ጋሼ እንዴት ነው? ቤተሰብ ሰላም ነው። እትዬ ራሳቸው ልጆች እንዳሉ ይበቃ ድራስ ትበል። ስማ እኔ በየመንገዱ ባለ ጉዳይ አላነጋግረም። ቁጭ በል አሁን። ይሁን ግድ የለም እዚሁ ይሻለኛል ቾክላለሁ። እሱም ተውና ወደ ጉዳይ ገብሩ። ምንድን ነው መጥሪያ ነው? አረ የምን መጥሪያ ጋሼ ደብዳቤ ነው። እና ምን ላድርገው? ያንብቡት። ራስህ አንብበው። እሺ በመጀመሪያ ይቺን አነስተኛና ግልጽ ደብዳቤ እንድጽፍ ሐሳቡን ቀምረው በጽሑፍ አቀነባብረው ጽፈው ለሰጡኝና ላበረታቱኝ ለአቶ ተመቸ በታቼ ምስጋና ይሁን። ወይ ተመቸ በታቼ ሽቀጥ። ለሚመለከተው ሁሉ አ ዝም ብለህ ቀጥል። ዝም ካልኩማ እንዴት እቀጥላለሁ? ልናገር እንጂ ዝም ብለህ ተናገር። ደ ዝም ብለህ ተናገር ብሎ ነገር አለ እንዴ? ወይ ገብሩ እኮ ያፍ ለማድ ነው። በቃ የለመደ ቋንቋ ይለምዳል አይደለም? የለመደ ነገር ነው ዝም ብለህ ተናገር ዝም ብለህ ቀጥል ማለት። ምን አንድ ቋንቋ አይደለም እንዴ የምንነጋገረው? እንግባባለን እኮ። ቀጥል ዝም ብለህ። ይሄ ዝም ብለህ ብቻ ቀጥል። ጉዳዩ ምንድነው? ተናገራ። ጉዳዩ ወይ ዝም ብለህ በቀጥታ ወደ ጉዳዩ ግባ። ኦ ይሄ ዝም ብለህ ወደ ጉዳዩ ግባ፣ አለበለዚያ ውጣ። ባጭሩ ጉዳዩ እርዳታ ስለመጠየቅ ይመለከታል። አድራሻው ለሚመለከተው ሁሉ ይላል አይደል? አዎ። ስለዚህ የሚመለከተውን ነው እንጂ እኔን አይመለከተኝማ። ይጨርሳ። ለማን ትጨርሳለህ? ለማይመለከተው ሰው ሄድና ለሚመለከተው ሰው ጨርስለት እንጂ። ጉዳዩ እርዳታን መጠየቅ ይመለከታል ይላል። አዎ። ና የሚመለከተውን ላሳይህ። የሚመለከተውንማ ላሳይህ። ና በዚህ በኩል ወደ ግራ ትታጠፋለህ። ከዛ እንዲህ ወደ ግራ ትታጠፍና እንደዚህ ወደ ግራ ትታጠፋለህ። ወደ ግራ ትታጠፍና ከዛ በኋላ ቀጥታ ዝም ብለህ መንገድህን ይዘህ ትሄዳለህ። ከዛ በኋላ ወደ ግራ እንደገና ትታጠፋለህ። ትሄድና መስቀለኛ መንገዱን ታገኛለህ። መስቀለኛ መንገዱ ላይ ቀጥታ ወደ ግራ ትታጠፋለህ። ትሄድና አደባባዩ አለ አይደለም? አደባባዩ ጋር ስትደርስ እንዲህ ወደ ቀኝ ትታጠፍና እንደገና ወደ ቀኝ ትታጠፍና ከዛ በኋላ ቀጥታ ትሄዳለህ። እንዲህ ተጣጥፌ ነው የምሄደው ጋሽ። እርዳታ ማስተባበሪያ ጋሽ አስጨርሱኝ እንጂ። ምንድን ነው? በቃ እንደውም እርሱ ያስተባብሩልኛል። ምን አልክ አንተ? ወይ ደግሞ እሺ ልጨርሰው ጋሽ። ደህና ነገር እንደያዘ ልጨርሰው ይላል እንዴ? በቃ እንዴ መጨረሻውን ሳይሰሙት። ያው መቼም ይብዛም ይነስም ሱቅ እንደነበረኝ የታወቀ ነው። አቤት አቤት! አሁን ያንተ ሱቅ ነው የታወቀ? ሱቅ የ15ና የ20 ብር እንትን ይሄ ምናምንቴ ነገር ይዘህ የታወቀ እንዴ? ስለሚታወቅ አይደለም እንዴ ሰው ሁሉ ገብሩ ሱቅ ብሎ የሚቀጣጠር?
አሁን ግን በከፍተኛ ኪሳራ ላይ ስለምገኝ የበኩሎትን አስተዋጽኦ ቢያደርጉልኝ እርሶም የዜግነት ግዴታውን ይወጣሉ። ወይ ተመቼ በታቼ አሰምሮ ጽፎልሃል። የዜግነት ግዴታውን ይወጡ። ደግሞ ግዴታም አለብኝ። አረ የምን ግዴታ? እንደው ደብዳቤው ተሟላ እንዲሆን ለማድረግ ነው እንጂ የምን ግዴታ አለብዎ ጋሽ? የቻሉትን ያህል ማለቴ የአቅሞትን ይርዱኝ። 5000፣ 7000፣ 10000 ይሁን ይበቃኛል። ገብሩ! አቤት። አይ ገብሩ፣ እኔ የምልህ እዚህ ቤት ዘበኛ መቀጠሩን አልሰማህም አይደል? አልሰማሁም። አዎ ባትሰማ ነው እንዲህ አይነት ዓለም ከተፈጠረ ጊዜ ጀምሮ ተብሎ የማያውቅ የድፍረት ጥያቄ ይዘህ የመጣኸው ባትሰማ ነው። ደግሞ ዘበኛው ምን አገባው ጋሼ? ያገባዋል እንጂ። እንደውም አሁን እረፍት ሄዶ ነው እንጂ ቢኖር ኖሮ ይኸውልህ፣ ቃል ካፌ ሳይወጣ መቀየሜን በፊቴ ብቻ ያይና በር ከፍቶ አያስወጣህም። አንተን እንዲህ ተሸክሞ በዚህ በግንብ ላይ አሽቀንጥሮ ወደ ውጭ ነበር የሚጠ በላሁን። ክብርህን እንደጠበቅ እሱ ከመምጣቱ በፊት በሩ ያውልህ፣ በክብር በበሩ ውለቅ። አረተው አረተው፣ ግን ጋሼ በኋላ ይቆጮታል። አረተው አረተው ጋሼ፣ መርዳት እኮ ረዳሃለሁ። እኔም ረዳህ ግን እኮ የቻሉትን ያህል። እኔ እኮ እኔ ያልኩትን ብቻ አላልኩ። አዎ እኔ ረዳሃለሁ። እንዴ ዝም ብለህማ እንደመጣህ አልመልስህም። ረዳሃለሁ፣ ግን የምረዳህ በሀሳብ ነው። እንዴ ሸቀጥ በሀሳብ ይገዛል እንዴ ጋሼ? አማካሪ አተመስሎኝ ውድም ያረግከው። አንድም ውድም ያረገው የእርሶ ልጅ ነው ገንዘብ። ወዴት ወዴት! ስማ ልንገርህ፣ አሁን በቀጥታ እማትችለውን አደጋ ፊት ለፊት ላይ ተጋረጠ ማለት ነው። እሺ ጋሼ፣ ካልሆነ የሰው ፊት ከሚገርፈኝ ከቀበሌ ልበደር። ገብሩ! አቤት። ይሄማ ጥሩ ዘዴ ነው፣ ጥሩ ዘዴ ነው። አዎ ይኸው እኮ ነው። አየ በሀሳብ መርዳት ማለት ይኸው ነው። ጎረቤትስ ማለት ለመቼ ነው? ለመቼ ነው? ልክ ነህ። አዎ ጋሽዬ። ወይዬ አሁን ዋስ ይሁን ሰው እንዳትበላሽ አንተ። ሽቴ ነው ምን ያወጣው ጋሽዬ? ትበል የታውቄ ነው ለአንተ ዋስ መሆንህ። ምን ይላል እሱ? አሁን እኮ ሚዛኑና መደርደሪያው ብቻ ነው የእኔ። ሌላው ዕቃ ይበቃል። እኔ አመጣለሁ፣ እሱ ይወስዳል። እኔ አመጣለሁ፣ እሱ ይወስዳል። ይኸው እንደውም አስፈላጊ ከሆነ እንደው መረጃውንም ይዣለሁ። እያንዳንዱ ነገር ይኸው ደብተሩን ይዩት። ይበቃል፣ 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 ይበቃል። እንዴ ትርፌማ አለች እንዴ? አዎ ጋሼ አስታወሱኝ። ይበቃል ትርፌ! ይበቃል ትርፌ! አቤት ትርፌ! ይበቃል እኮ ትምህርት ቤት ሄዷል። ምን ትሰራለህ አንተ? ማሱ የዳቦ ሂሳብ ሊወስድ መጥቶ ነዋ። የአራት ብር ዳቦ ምን ውስጥ ነው የከተትሽው? ጋሼ ለቤት መስሎት ነው ለራሴ ነው? ነው ደግ። ለራስሽ ከሆነ የራስሽ ጉዳይ። በመሆኑ መቼ ነው የወሰደችው? ትላንትናና ከትላንት ወዲያ ነው የወሰደችው ጋሼ። በሁለት ቀን የ24 ብር ዳቦ በቀን 12 ብር! እኔ ምንሽ ምንሽ ውስጥ ነው የምትከችው ትርፌ? እኔ ትላንትናና ከትላንት ወዲያ የ5 የ5 ብር 4 4 ዳቦ ነው የወሰደችው። ያስ ቢሆን የቤቱ እህል አላረፈ እንዴ? ቆይ ይሄ ማወራረጃ ነው? አፒታይዘር ነው? ዲዘርት ነው? ምንድን ነው? ሁሉም ዳቦ ነው። እሺ ሌላውስ? ሌላውማ ባከደ ዘተው። ሌላውማ በትርፌ ስም ይጻፍ ብሎ ይቤ ወሰደው ነው። በምን? በጥሬ የእሱ በዳቦ አይደለም። ደግሞ እኔ ልከፍለት ቃል ገብቻለሁ። ይሄ ምን ያው የእኔ 10 ብር 10 11 14 የይቤ ነው። ይህ አይደለም ምን አሁን አስሩጦ ያመጣል? እኔ ራሴ ልመጣል ነበር። ሰው እንደማይከፍል ግን ሰው ቤት መጥቶ የሰው ስም ማጥፋት ጥሩ አይደለም። ጎሽ፣ እዳሽን በወቅቱ መክፈልሽ ያስመሰግንሻል፣ ግን አይልመድብሽ። ይህ ምን ረኔ ምን እንኳን እንኩ ጋሼ፣ ምንድን ነው ሰርዙት? የማን የትርፍ? አቤት ይበቃል፣ አቤት ይበቃል። አዛሉ አዛለች ወይ አዛሉ? ምንድን ነው ዘርዬ? ውይ ገብሩ! አቤት። እንዴት ዋልክ? ደህና፣ እግዚአብሔር ይመስገን። እትዬ እንዴት ኖት? ሰላም ኖት? ምን እግር ጣለ ታዲያ ዛሬ? ሱቁ ተቃጥሎበት። አይ እንትን ተዘርፎበት ነው እንዴ? አዎ
አይዞ ገብርዬ እና ምን ብዙ ንብረት ጠፋብህ? ውድም ነው እንጂ ያረጉበት። ይውልሽ ሚዛኑና መደርደሪያው ሲቀር ባዶ ወና ይው ሱቁ አብሎ ወና ሆኖልሻል። አዛሉ እስቲ በቃል መኝታ ቤት እንግባና እንፈልግለት። ደጋለው ሰው ምንድን ነው የምትለው? አይ ምናልባት ወደዚህ አሽሽቶለት እንደሆን ብዬ ነዋ እንጂ መቼም ይሄንን ሁሉ እሱ ተጠቅሞበት ነው ለማለት አይቻልም። ምንድን ነው አሁን የሚሻለው? ሚሻለው ነው እናንተ ጉዳይ ነው። እኛ ውስጥ ገብተን እንነጋገራለን። ማናማ? እኔ እናንተ ጋር ነው። ለጊዜው የሚደረገውን እኛ እናደርጋለን። እሺ ለወደፊቱ ግን ጠንቀቅ በል አንተ። ምንድነው? ጠንቀቅ በል። ወያሳሙ ወይዛሩ ጋብሮ የሚፈልገው ነገርኛ ባድራሻ እንልካለን። ላሁን ተናዋል። እሺ እትዬ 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 ደብተሯል። ዘብዝፈሽ ትጨክያለሽ? ማን ነው? አንተ ነዋ ውዱ ወንድሜ፣ አለንታዬ፣ መከታዬ፣ ጧሪ ቀባሪ በዜ። አይዞሽ ውዱ ወንድሜ እኮ ነሽ የልጅ ሀብታም። አሁን እንዳንተ አይነት ወንድም አለ የለኝ። እንዳልክ ራሱ እንዳንተ አይደለም። አውቃለሁ ኢንጂነር፣ ይበቃል፣ ቁጭ በል። ጥናት እንዴት ነው? መቼም አንቺ እንደደረቀ ቆዳ ካልተዘበዘብሽ አትነቃቂም አይደል? ቆዳ ቆይ፣ ለምንድን ነው እንዲህ የምታደርገው? ጥናት እንዲገባህ ነው? የአባቢን ውሃ ለመጨረስ ነው? እራስህን ከባድ ስራ እየሰራ መሆኑን ለማሳመን ነው? የትኛው ቹዝ ዘ ቤስት አንሰር። ለነገሩ ተይው፣ እንግሊዝኛ አላርጅክሽ። ፈተና አደረገው እንዴ? አይ እውነት ግን የትኛው ነው? ሁሉንም ልክ ነህ። አሁን ጊዜ አታባክን፣ ወደ ጉዳይ ደግሞ። አሁን እያጠነው አይደል? ስዕል እየሳልሽ ነው? መቻልና ለመቻልን ታውቃለሽ። አይ በዚህ እቸኩላለሁ እቸኩላለሁ። ባይሆን እስክመለስ ከጨረስክ ታሳየኛል። በዚህ ልመርሽ ነው፣ በዚህ ልነካው ነው። አረ በዚህ ሊሄድ ነው። ታዲያ እኔ ምን ላድርግ? እኔ እግሬን ያዝኩ ሂዳ። ውይ በዚህ መሄዱንማ እሄዳለሁ፣ ግን ቅድም ያልኩን ሀያ ብሯን አስጠኝና ልሂድ። አሁ ምን እያደረግ ይመስላል? እግርን ውሃ ውስጥ ዘብዝፈ ድምር እየተለማመድ አልተመለሰም። ያንተን አብሮች እየደመርኩ ነው። ከምን ጋር? እንደ አብሮች ጋር አልገባኝም። በጣም ያሳዝናል። በጣም ይህንን ሳታውቀው ኢንጂነሪንግ የምታጠነው? አይ በዚህ ኢንጂነሪንግ እኮ ስለ 20 ብር ብድሮች የሚያጠና ሳይሆን ለየት ያለ ወሰብሰብ የሆነ ከበድ ገድ ገድ የሚያደርግ ሳይንስ ነው። አንተማ አንተ እግርህን ውሃ ውስጥ ዘብዝፈው ቀርቶ አትላንቲክ በረዶ ውስጥ እንኳን ብትዘበዝፈው አይገባም። በአሁኑ ሰዓት ያንተ አእምሮች ተደምረው 20 ጊዜ 20 መድረሳቸው ላውቃ 400 ወር ማለት ነው። በትክክል ተመልሷል። ቦላ በዚህ ሀብታም ሆኖሻላ። ስልክ ስንተኝ ነዋ? ሰጣለሁ፣ ግድ የለም እሰጥሃለሁ። ደግሞ እስከ ዛሬ አልደመርኩትም እንጂ እንዲህ መድረሱን በአቅም 5 ሰዓት ያጨምርልን ነበር። በቃ ተወው፣ በዚህ እንዴት እተዋለሁ? በቃ ሽርሰው በዚህ እንዴት ይረሳልኛል? ተረሷል። ስንተኛበት ይተዋል? እንዴት ስንተኛበት ይተዋል? እኮ በእንቅልፍ ያልፋል። እንዴት እያሰብኩ እንቅልፍ ይወስደኛል? መቼም ያንተ ነገር አይሆንልኝም። ከነወለዱ 500 ብር ሰጥቼ ይገላገላል። ስራ ሲይዝ አሁን ከምትሰጠኝ 20 ብር ጋር ጨምረኝ፣ አንድ ላይ ይሰጣል። አንተ ልጅ ግን ያማል እንዴ? እንዲህ አንተ ስራ እስክትይዝ በዛ ብደይተ ቀ መቼስ ምን ይደረግ፣ ለአንዱ እንደምሰጥል ያለን። ለማንኛውም አሁን ሌላ ተጨማሪ 20 ብር ላበድር አልችልም። አይ እንግዲህ ምን ይሄ አብሬ ሳለቅስ እኮ እያዋረገኝ እንዴ? ገበታ ጠፍቶ አብረን በላን አለች ትፍ አና ያዝ ብለዚህ አጋዝ ብላት ወንድሜ ለምን
እኔ ከበዛብ ዘሩ የተበደልካቸው 20 ብሮች ተጠራቅመው ከ420 ብር በላይ ሆነዋል። አው ልክ ነው። አንተ ግን ይሄንን ብድርህን ከስር ከስር ምድራተ ከፍለህ እንደማጠቃለል ተጨማሪ ብድር ትጠይቃለህ። በኔ በኩል ግን ከዚህ በኋላ ላንተ ለማበደር ቀርቶ ብድር በተመለከተ አይነህን ማየት አልፈልግም። ብድር ያለብህን ብድር እንድትከፍል በጥብቅ አሳስባለሁ። የማትከፍል ከሆነ ደግሞ አመለክታለሁ። አመሰግናለሁ። እኔ ምን ለአባቢና ለማሚ የሚሆን ግልባጭ ነገር የለው አዘጋጃለሁ። አብሬን አዳም አራት መቶ ይንቀበላለሁ። እዴ ትርፍ ትርፍነት ያንጭላለች። ሞላ ይሙት እኔ ምንም ነገር የለኝም። ምን ሀያ ብር ስጭኝ ትለኝ አይደል? አይናት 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 እናት ማለት እኮ እንዲናት። በቃ የልጇን ፊት አይታ ስፔስ ሳይኮሎጂ ምናምን በሚባለው ኮርስ በአንዴ መረዳት። አይ ትርፍኝ እኔ ምንሽ ትርፍኝ ምሳ ተሰርቷል። ይደርሳል፣ ቀስ ብሎ ይደርሳል፣ ቀስ ብሎ ይደርሳል። እንትን ትርፌ ማለት እንዳልክ ሲልክ የሚከፈል እንዳልክ ሲልክ እንዳልክ ሲልክ አንተ እዚህ ቤት መች ትገኝለህ? እንዳልክ ብር የላከለት የእናንተ ትምህርት ቤት ፈተና ይጀመራል። በፈተና ተወጥረ ከርመ ስትመጣ ብርህንም ጨርሰ ትመጣለህ። እየተገጣጠምብኝ እኮ ነው። ይኸውልሽ ትርፌ፣ በአሁኑ ግን ሲልክ የእናንተን ዕዳ ሳልከፍል ኧረ በስመ አብ ከዚህ ቤት ንቅ አለ። የእናንተን የሌላም ሰው ዕዳ አለብህ እንዴ አንተ? አይ ትርፌ፣ እኔ እኮ ከላይም ከታችም ከቀኝም ከግራም በዕዳ የተከበብ ፈንጂ ኤሪያ ነኝ። በቃ ፈንጂ ኤሪያ። አዎ ልጅ፣ አዎ ገብሩ መጥቶ በየበቃል ምክንያት ሱቄን ዘግቻለሁ፣ የቀረኝ ሚዛንና መደርደሪያ ብቻ ነው፣ ተረከቡኝ ሲል ለጋሼ ሰምቻለሁ። ጉድ! ገብሩ ሱቁን ዘጋ? አላ አንተ የገብሩን ሱቅ አዘጋ፣ አሁን ደግሞ እኔን ጉሮሮ ልትዘጋ? ኧረ እባክሽ ዝም አታፈም። የአንቺ ጉሮሮ አይደለም እኔ በምወስደው 20 ብር በአርማታና በኮንክሪት እንኳን ተዘጋ። አንተ ማፈሪያ! ሰላም እንደሞቸ ተዘንጦ ተሞቷል። ለማን ለመታየት ነው? ለዛ የልብ ለማይነስ ትርፍዬ ኔና አልተገኘማ። እንግዲህ ምን ይሁን? ሄሎ እከዬ፣ የኔ ጌታ የት ነህ? መጣሁልሽ። ብልጥቷን ተዋት ተዋት ተቅረብ። እንዴት ተዋል? የዘሬን እንዴት ንቀዋለሁ? በል እሺ ብልጥ
ከሆንክ 20 ብር አለ። እኔ ነው? አይ ኪስህ ነው 20 ብር አለኝ። ብልጥ አይደለሁ እዴ? እከዬ ብልጥ እንጂ የመጨረሻ ብልጥ። በቃ አንተ ምን እንደሆንክ ታውቃለህ? ጭስ ጥያስኩኝ አይደል እንዴ? ተነንሽ እንጂ በቃ ሄደሽ ጉም ውስጥ ብትነን ያልሽው። አይ እከዬ በእንጨት ምን ሆኖ ነው የማመጣው? አብሮ ነው ሰሞኑን እኮ ሰጥሻለሁ። እኛ አንተን እንድንጠብቅ ያው ነው እሱ በሳች እንድንጠባበቅ። እኔ የምልህ ይቤ። አቤት እኬ። እንደው ልብ በየሳይሳስተውል ይቤት እንደው ሾላካ ሾልኪት ወላጫ ሙልጥልጭ የውሃ ላይ ተልባ አነካኪ የጦመ ቃዝልግርክ ነገር ትመስለኛለህ። ምን አድመጣሃል? ምን ነው የምትለው አንተ? አልያግመልህም። ኦ ለፖኖ አቆያ ደሞ ናርናራቶ ይው ይውልሽ ይቤ። ደሞ ጥሩ ነገርም ሰምቻለሁ። ምንድነው? አይውል ታረጋግተ ሰናኛ ደሞ በትምህርት ደግሞ መሳይል የለህ የቀለም ቀንድ መሆነህንም ሰምቻለሁ። ዋ ዋ እቺንግል ጠበቅ አርገ ብትይዝ ያዋጣል። አለ እንደኔው እንቅልፋም ሆነ ለሽ ብለህ መቅረት ነው አባክ። ከሁሉ በፊት ግን 50 ብር እናሰጠኝ። እሱ አመነው 400 ብር። ስራ ሲይዝ ደግሞ 500 ብር አድርጌ እሰጣለሁ ብሎኛል። እሺ 100 ብር አትቅርብኝ። የራሴን ሀቄን ንብረቴን ላቤን 400 ብር እንስጥ። ጋሽ የኔ 280 ብር አለበት። አሁን ግን 60ውን ብቻ ይስጠኝ። ጋሽ የኔ ጎበዝ ትርፊያ ተናገሪ። የኔ ምንም የለበት። እንኩት ቢወስድ ስናቱ አይደለም። ዳሩ ጋሽ አልወሰደም እንጂ የለበትም። ዘርጌ እኔስ ብትይ ካንተን ተበድሯል። በስንቱ አስወቀሰ ይመስለሽ? ይበቃ። ከዚህ በፊት ቁማር ቤት ተደብድበ ፊትህን አስገልብጠ መጣ። ራሱን አሳግቶ ቤተሰቡንም በጭንቀት አግቶ ታደረ። በጉስ ብትል ፈለጣውስ? ውይ እንደው አሁንስ ምን ይሻልሃል አንተ? መከርን፣ ገሰጽን፣ ተቆጣን፣ በቃ አትመለስም? ማሚ አባቢ ይበቃል። ለእኔ ተውት። አዎ አስተካክለዋለሁ። አንቺ? አዎ አስተካክለዋለሁ። አሁን ብቻችንን ተውን። እንውጣ? አዎ ከይቅርታ ጋር ትውጥልን? አንተ አስብበት ጨርሻለሁ።